ከንቲባ ዳንቻ ቤቤ ትናንት ለከተማ ምክር ቤት አባላት ያቀረቡት ሪፖርት አነጋጋሪነቱ ቀጥሏል። ከንቲባዋ በሪፖርታቸው ከሌሎች ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን ለመጣል ያለመ ነው ማለታቸው ነበር ቅሬታን ያስነሳባቸው። ንግግራቸውን ተከትሎም አብን በሰዓታት ልዩነት ውስጥ መግለጫ ያወጣ ሲሆን መንግስት ከንቲባዋን በህግ ተጠያቂ እንዲያደርጋቸው ጠይቋል። በዝርዝር እንመለከተዋለን። በሌላ በኩል እናት ፓርቲ መኢአድና ኢሃፓ የከንቲባዋን ንግግር ለከተማጣት ሲሉ ገልጸውታል። ፓርቲዎቹ ጉዳዩን አስ መልክቶ በጋራ መግለጫ አውጥቷል። ሙሉ ቃሉን እናስደምጣችኋለን። በወለጋ ያለውን ችግር በርቅ ለመፍታት ጥረት ቢደረግም አመራሮች ፍቃደኛ ባለመሆናቸው ሊሳካ ለመቻሉን የአካባቢው ነዋሪዎች ተናግረዋል። ጤና ይስጥልና አድማጭ ተመልካቾቻችን እንደምን አላችሁ? ኢትዮ ኢምፓክት ነው። ቀደም ሲል አንሳናችሁና ሌሎችንም ጉዳዮች ይዘናል። አብራችሁን ቆዩ። በአስተዳደራዊ ድክመትና በንግግር ለከት ማጣት ሀገር የከፋ ቀውስ ውስጥ እየገባች ነው አሉ እናት ፓርቲ መኢአድና ኢሃፓ ፓርቲዎች በጋራ ባወጡት መግለጫ። በአስተዳደራዊ ድክመትና በንግግር ለከት ማጣት ሀገር የከፋ ቀውስ ውስጥ እየገባች ነው ሲሉ እናት መኢአድና ኢሃፓ ፓርቲዎች ገልጸዋል። ፓርቲዎቹ በወቅታዊ ጉዳይ ላይ የጋራ መግለጫ አውጥተዋል። የመግለጫው ሙሉ ቃል እንዲህ ይላል። ከቦታ ቦታ የመንቀሳቀስ አልፎም በመረጡት ቦታ የመኖር መብት በህገ መንግስቱ ለዜጎች የተሰጣቸው መብት እንጂ አንዳንድ ባለስልጣናት ደስ ሲላቸው የሚቸሩት ካልፈ ለጉ ደግሞ የሚነፍቁት ጉዳይ አይደለም። ከአማራ ክልል ወደ አዲስ አበባ በሚጓዙ መንገደኞች ላይ እናቶቻችንን ጨምሮ በተለያዩ ግዛት ሰበብ አስባብ እየተፈለገ ሲፈጸም የነበረው ማዋከብ፣ እንግልትና ማጉላላት ከነገዛሬ መሻሻል ይታይበታል ተብሎ ተስፋ ሲደረግ ይባስ ብሎ ከአንዳንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን በመጣል በኃይል ስልጣን ለመቆጣጠር ያለመ ነው በሚል የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መጋቢት 5/2015 ዓ.ም ለምክር ቤት ባቀረቡት ሪፖርት ላይ የገለጹበት መንገድ ያለ ፎንሴተት ከማረም ይልቅ የዜጎችን ከቦታ ቦታ የመንቀሳቀስ መብት የሚነፍክ በከፍተኛ ሴራና ፍረጃ ለበለጠው የዘር ፍጅት የሚያመቻችና ዜጎችን የማሸማቀቅ አካል ነው። በሌላ በኩል ትናንት ካህን በጥፊ ሲመቱ ህፃናትና ሴቶችን ሲያዋክቡና በማንነታቸው ሲያሸማቀቁ ሲሰውሩ ሲገድሉና ሲዘርፉ ለኖሩ ኃይሎች ሽፋን የመስጠትና ጥብቅና የመቆም አካል አድርገን እንወስደዋለን። የክሩን ጫፍ ከተከተልን ደግሞ እኩይ ድርጊቱ በኦሮሚያ ብልጽግና በንግግርም በተግባርም በተጠናና መዋቅራዊ በሆነ ሁኔታ እንደሚፈጸም አብይ ማረጋገጫና በቀጣይም ሰቆቃና ማዋከቡ ቢብስ እንጂ እንደማይረግብ ጉልህ ማሳያ ነው። ከቅርብ ጊዜ ወዲህ አዲስ አበባ እንዳይገቡ የሚከለከሉ ዜጎቻችን ጉዳይ የሌላ ሀገር ድንበር አቋርጠው በህገወጥ መንገድ ለመግባት የሚሞክሩ መንገደኞች እንጂ ከሀገራቸው አንድ ክፍል አባቶቻቸው ወዳቀኑላቸው ዋና ከተማቸው የሚደረግ እንቅስቃሴ አይመስልም። የአዲስ አበባ ከተማ አስተዳደር ካለም በዲፕሎማቲክ ከተማነት በመጀመሪያዎቹ ረድፍ የምትጠቀስ በሰላማዊ የሚቀናባት ከተማ በምዝበራና ወረራ እንድትጠቀስ ነዋሪዎቿን በኑሮ ውድነት የምጠብስ ሌብነት ህጋዊ ሆኖ እግር አውጥቶ የሚሄድባት የአፍሪካና የመላ ጥቁር ህዝብ ድልና ኩራት የሆነው አድዋ በባለቤቱ ህዝብ የማይከበርላት ጤፍ ብርቁ፣ ሲሚንቶ ብርቁ፣ ስኳር ብርቁ የምስኪን ዜጎቿን ጎጆ በግብታዊነትና በዘር ስካር የምታፈርስ ወደ ማድረግ አዘቅት መምጣቱ ሳይንስ የንግግር ለከት ማጣቱና በጽንፈኛ ኃይሎች የተጻፈን ስክሪፕት በመንግስት መዋቅር በተከበረ ምክር ቤት ፊት አምጥቶ ማንበብ እጅጉን ያስቆጣል። ምናልባት ከዚህ ጀርባ ተስፋ መቁረጥ፣ በኢትዮጵያ ፍርስራሽ ላይ ሀገር የሚገንባት ቅዠት፣ ከተማዋን ጥቅም አልባ የማድረግ ቀጣይ ፕሮጀክት፣ ለጥፋቱና ላጥፊዎች ሽፋን የመስጠት አካሄድ ይመስለናል። በሌላው ዓለም ቢሆን እንዲህ ያሉ እጅግ መርዘኛና ፍጅት ቀስቃሽ ንግግሮችና ተናጋሪዎች ተገቢው እርምት በቶሎ በተሰጣቸው ነበር። በእኛ ሀገር ሁኔታ ህጋዊነት ሳይሆን ህገ ወጥነት፣ የእኛ ሳይሆን የእኔ ብቻ ባዮች፣ ተጠያቂነት ሳይሆን ተረኝነት የሰፈነበት በመሆኑ ለዚህም አልታደልንምና የኢትዮጵያ ህዝብ በአንድነት ህግና ስርዓት ሰፍኖ አጥፊዎች በህግ አደባባይ እንዲቀርቡ የበኩሉ እንዲወጣ እንዲህ ላሉ ከፋፋይ ንግግሮችም ጆሮ ባለመስጠት አንድነቱ እንዲያጸና ጥሪያችን እናቀርባለን ይላል ፓርቲዎቹ ያወጡት የጋራ መግለጫ። በተመሳሳይ አብን የፌዴራል መንግስቱ ማለትም ገዢው ብልጽግና ፓርቲ የአዲስ አበባ ከንቲባን ከስልጣን እንዲያነሳና ለፍርድ እንዲያቀርብ ጠይቋል። የአማራ ብሔራዊ ንቅናቄ ፓርቲ አብን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ትናንት ለምክር ቤቱ ያቀረቡትን ሪፖርት አጥብቆ አውግዟል። ፓርቲው ከንቲባ አዳነች አቤቤ ለአዲስ አበባ ምክር ቤት ባቀረቡት ሪፖርት ከአንዳንድ ክልሎች የሚደረገው ከፍተኛ ፍልሰት መንግስትን በመጣል በኃይል ስልጣን ለመቆጣጠር ያለመ ነው ሲሉ ሪፖርት ማቅረባቸው ከተለያዩ ሚዲያ ዘገባዎችና ከውስጥ ምንጮቻችን ለማረጋገጥ ችለናል
ብሏል። ከንቲባዋ በሪፖርታቸው ይህን ማለታቸው አደገኛ ከፋፋይና የዘር ማጥፋት ወንጀል ቅስቀሳ ነው ያለ ሲሆን ይህም ሀገረ መንግስቱን አደጋ ላይ የሚጥልና በማናቸው መመዘኛ ተቀባይነት የሌለው ዓለም አቀፍ የወንጀል ጥሪ ነው ሲል ገልጾታል። አብን ዜጎች በነጻነት ተዘዋውሮ የመስራትና የመኖር ሰብአዊ መብት ያላቸው መሆኑ ኢትዮጵያ በፈረመቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች ድንጋጌዎችና በስራ ላይ ባለው ህገ መንግስት ጭምር የተረጋገጡ ተፈጥሯዊ መብቶች ናቸው ብሏል። ፓርቲው በመግለጫው ከንቲባዋ የኦሮሚያ ሚዲያ ኔትወርክ እየተባለ በሚጠራው ጽንፈኛና በአንድ ወቅት መንግስት ራሱ የሽብርተኞች መጠቀሚያ ነው ብሎ በፈረጀው ሚዲያ በተከታታይ የወጡ ቅስቀሳዎች ቅጥያ የሆነ አደገኛ የወንጀል ቅስቀሳ አድርገዋል ሲል ከሷል። ዓለም አቀፍ ከተማን በከንቲባነት እመራለሁ ከሚል የመንግስት ባለስልጣን እንዲህ አይነት አደገኛ ቅስቀሳ በሪፖርትነት መሰማቱ እስካሁን ሲፈጸሙ ለነበሩ በሰብአዊነት ላይ የተፈጸሙ ወንጀሎችና እየታወጀ ላለው የዘር ማጥፋት ወንጀል ከለላ የሚሆን አደገኛ የወንጀል ድርጊት ጥሪ ነው ሲል ፓርቲው ገልጿል። አብን በመግለጫው ሁሉም ሀገር ወዳድ ኢትዮጵያና የዓለም አቀፉ ማህበረሰብ ይህንን አደገኛ የዘር ማጥፋት ወንጀል ቅስቀሳ ትኩረት በመስጠት አስቀድሞ ተገቢውን እርምጃ እንዲወስዱ ታሪካዊ ጥሪ እያደረግን፣ በተለይም የዓለም አቀፉ ማህበረሰብ ይህንን ባያደርግ በሩዋንዳ የተፈጸመውን ታሪካዊ ስህተት የሚደግም መሆኑን ማስረገጥ እንሻለን ብሏል። በሌላ በኩል የፌዴራል መንግስቱም ሆነ ገዢው ብልጽግና ፓርቲ ይህንን አደገኛ የዘር ማጥፋት ወንጀል ቅስቀሳ ያደረጉትን ግለሰብ ከስልጣን እንዲያነሳና ለፍርድ እንዲያቀርብ ጥሪ እናቀርባለን ያለ ሲሆን መሰል ድርጊቶች በድጋሚ እንዳይፈጸም መንግስታዊ ማረጋገጫ ጭምር እንዲሰጥ ጥሪ እናቀርባለን ብሏል። በወለጋ ያለውን ችግር በርቅ ለመፍታት አመራሮች ፍቃደኛ አልሆኑም ተባለ። በኦሮሚያ ክልል በወለጋ የተለያዩ አካባቢዎች ለረጅም ጊዜ የቆየውን የጸጥታ ችግር በርቅ ለመፍታት የመንግስት አመራሮች ፍቃደኛ አይደሉም ሲሉ ነዋሪዎች መናገራቸውን አዲስ ማለዳ አስነብባለች። ላብነትም በአንገር ትጉትን ከተማና በዙሪያው የሚኖረው ማህበረሰብ ችግሩን በሀገር ሽማግሌዎች በርቅ ለመፍታት ጥረት ቢያደርግም የአካባቢው አመራሮች ለዚህ ተባባሪ ባለመሆናቸው ሊሳካ አልቻለም ነው ያሉት። ይህን ተከትሎም በምስራቅ ወለጋ አንገር ትጉትን ከተማ በማንነታቸው የተነሳ ለጥቃት ተጋላ ያላቸው ሆኑ የማህበረሰብ ክፍሎች ለደህንነታቸው በመስጋት ወደ ገጠር ቀበሌዎች ወጥተው እንደሚኖሩ ተናግረዋል። ማህበረሰቡ የተፈጠሩ ችግሮችን በርቅ በመፍታት እንደበፊቱ በመልካም ጉርብትናና በሰላም መኖር ይፈልጋል። ነገር ግን የአመራሩ ፍቃደኛ ለመሆን ሁሌም ሰዎች እንዲፈናቀሉና እንዲገደሉ ምክንያት ሆኗል ነው ያሉት። በአንገር ትጉትን ከተማ ከዚህ በፊት ማንነት ተኮር ግጭቶች እንዲባባሱ ግፊት አድርገዋል የተባሉ አመራሮች በአካባቢው የተቋቋመው የኮማንድ ፖስት ግብረ ኃይል በደረሰው ጥቆማ መሰረት ከኃላፊነታቸው እንዲነሱ ቢደረግም የተተኩትም ስር የሰደደ የማንነት ጥላቻ ስላለባቸው በተፈለገው ልክ ለውጥ ሊመጣ አልቻለም ሲሉ ነዋሪዎቹ ተናግረዋል። እንዲሁም ወቅታዊ ችግሩን ተገን በማድረግ በስርቆትና ዝርፊያ የተሰማሩ አካላት መኖራቸው እርቅ እንዳይፈጠር ሌላኛው እንቅፋት መሆኑ ተነግረዋል። በምስራቅ ወለጋ በተለይም በጊዳያና ወረዳና አጎራባች በሆኑ እንደ ሆሩ ጉድሩ አካባቢዎች ማህበረሰቡን ከመንግስት ጋር የሚያገናኝ ምንም አይነት መዋቅር አለመኖሩ ተጠቅሷል። ግብር የሚገብርም የሚያስገብርም አካል የለም ያሉት ነዋሪዎቹ በየመንገዱ ሰዎች ይገደላሉ፣ ይዘረፋሉ፣ ህግ የሚባል ነገር የለም ብለዋል። እንደ ጊዜያዊ መፍትሄ አርሶ አደሩ ወደ ገጠር ወጣ ብሎ ራሱን ለመጠበቅ ጥረት እያደረገ ነው ብለዋል። ይህ ግን ዘላቂ መፍትሄ ባለመሆኑ መንግስት የዜጎቹን ሰላም የማስጠበቅና ሀገራዊ ደህንነትን የማስፈን ትልቅ ኃላፊነቱን ሊወጣ ይገባል ሲሉ ጠይቀዋል። በፌዴራል መንግስትና በህወሓት መካከል ያለው የፖለቲካ ሽኩቻ የጊዜያዊ መንግስት ምስረታውን ማጓተቱ ተነገረ። በፌዴራል መንግስትና በህወሓት መካከል የተፈረመው የሰላም ስምምነት መሰረት ይመሰረታል ተብሎ የሚጠበቀው የትግራይ ጊዜያዊ አስተዳደር እስካሁን የዘገየው በፌዴራል መንግስትና በህወሓት መካከል ባለው የፖለቲካ ሽኩቻ ምክንያት መሆኑን ዋሽንግተን ፖስት አስነብቧል። ከውስጥ አዋቂዎች ተገኘ በተባለው መረጃ መሰረት ጠቅላይ ሚኒስትር አብይ አህመድ ለሁለት ዓመታት የዘለቀው ጦርነት እንዲነሳ ምክንያት የሆኑት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ናቸው ብለው ይወነጅላሉ። በዚህ ምክንያት ጠቅላይ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል እንደ አዲስ በሚመሰረተው የትግራይ ጊዜያዊ አስተዳደር ውስጥ የፕሬዝዳንትነት ሚና እንዲኖራቸው አይፈልጉም ተብሏል። የአስተዳደሩ ፕሬዝዳንት ይሆናሉ ተብለው የሚገመቱትም ከህወሓት ተለይተው ከወጡ በኋላ ዳግም በመመለስ በጦርነቱ የተሳተፉት ጻድቃን ገብረትንሳኤና በህወሓት የአምስት ሰዎች ስራ አስፈጻሚ ኮሚቴ ውስጥ ብቸኛው የህግ ምሩቅ የሆኑት የድርጅቱ ቃል አቀባይ ጌታቸው ረዳ መሆናቸው ተነግሯል። የትግራይ ፖለቲካ ፓርቲዎች ህወሓት በጊዜያዊ አስተዳደሩ ስለሚኖረው ድርሻ የተለያዩ የተቃውሞ ሀሳቦችን ሲያነሱ የቆዩ ሲሆን ህወሓት በሽግግር አስተዳደሩ ዙሪያ ባዘጋጀው ምክክር መድረክ ያልተወከሉ የፖለቲካ ድርጅቶች ተቃውሟቸውን አሰምተዋል። የህወሓት አባላት ከዚህ በፊት ለትግራይ ህዝብ ደም አፍሰናል በማለት የክልሉን ስልጣን ሙሉ በሙሉ ተቆጣጥረው ነበር ያሉ የሳልሳይ ወያኔ ደጋፊ እንደሆኑ የተናገሩት አስተያየት ሰጭም አሁን ሁሉም ትግራይ ውስጥ ያለ ቤተሰብ ደም ገብሯልና የትግራይ ህዝብን የሚስማማ መሪ ሊኖሩ ይገባል ብለዋል። ቃላቸውን ለዋሽንግተን ፖስት የሰጡ የመቀሌ ነዋሪዎችም ከዶክተር ደብረጽዮን ይልቅ ሌሎች የህወሓት አባላት የክልሉን የመሪነት ቦታ ቢይዙ እንደሚመርጡ ቃላቸውን ሰጥተዋል። ይህ የነዋሪዎች አስተያየትም ከጠቅላይ ሚኒስትሩ ፍላጎት ጋር ተመሳሳይ መሆኑ ተዘግቧል።
የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ጠቅላላ ጉባኤን ያሰናከሉ የሕግ አስፈጻሚ አካላት ላይ ፍትህ ሚኒስቴር ክስ እንዲመሰረት ጠየቀ። ቦርዱ ይህን የጠየቀው ከፖለቲካ ፓርቲዎች ጠቅላላ ጉባኤ ጋር በተያያዘ ከሰሞኑ ያጋጠሙ መስተጓጎሎችን በተመለከተ ዛሬ መግለጫ በሰጠበት ወቅት ነው። ቦርዱ የፓርቲዎችን ጠቅላላ ጉባኤ ያሰናከሉ የሕግ አስፈጻሚ አካላት ላይ ፍትህ ሚኒስቴር ክስ እንዲመሰረት ከመጠየቅ ባለፈ በመንግስት መስሪያ ቤቶች ስር የሚተዳደሩ የስብሰባ ቦታዎችና አዳራሾች ለፖለቲካ ፓርቲዎች ጠቅላላ ጉባኤ ክፍት እንዲሆኑም ውሳኔ አሳልፏል። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በሶስት ዓመት አንድ ጊዜ ማካሄድ አለባቸው። የፖለቲካ ፓርቲዎች ይህን ግዴታቸውን ለመፈጸም በሚያደርጉት እንቅስቃሴ ወቅት መስተጓጎል እየገጠማቸው እንደሚገኝም ምርጫ ቦርድ ገልጿል። ባለፈው እሁድ የባልደራስ ለእውነተኛ ዲሞክራሲ ፓርቲ እንዲሁም ከዛ ቀደም ብሎ የእናት ፓርቲ ጠቅላላ ጉባኤ መስተጓጎሉ ይታወሳል። አድማጭ ተመልካቾቻችን ከኢትዮ ኢምፓክት የለቱ መረጃዎቻችን ተጠናቀዋል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብነታችን ቀጥል። አብራችሁን ስለነበራችሁ እናመሰግናለን።